እንደ አለም አቀፉ የጤና ድርጅት መረጃ ከእስራኤል ሐማስ ጦርነት መጀመር ጋር ተያይዞ ከ25 በላይ ህጻናት የምግብ ያለህ እያሉ አሸልበዋል ይህ ግን ቀጣይ ሊፈጠር ከሚችለው አደጋ አንጻር ስንመለከተው ትንሽ ሆኖ ሊቀመጥ የሚችል ነው ምክንያቱም ድርጅቱ የሁለቱ አካላት ጦርነት በዚሁ የሚቀጥል ከሆነ በመቶ ሺህ የሚቆጠሩ ነፍሳት በምግብ ጥረት ሳቢያ ሊሞቱ ይችላሉ ሲል አስጠንቅቋልና ነው ቢሆን ከወዲሁ መታየት መጀመሩ ደግሞ ስጋቱን ከዚህ በላይ እያደረገው መጥቷል በጋዛ ገና ወደዚች አለም የሚመጡ ህጻናት ስለ እንኳ እርግጠኞች ሳይሆኑ ለተለያዩ አደ ጋዎች መጋለጥ ጀምረዋል ከኪሎ መቀነስ እስከ መተንፈሻ አካል ችግር ያለባቸው ህጻናት ባልተለመደ መልኩ ቁጥራቸው መበራከት ይዟል ይህ ደግሞ በአብዛኛው ለጋዛውያን የሚደረገው ድጋፍ ና በዛይ ቀጠና ውስጥ ገብቶ ለመስራት ፍቃደኛ ያልሆኑ ግብረሰና ድርጅቶች ቁጥር እየጨመረ መምጣቱ ስጋቱ እንዲያይል ነው ያደረገው ከሰሞኑ በእስራኤል መሳሪያ የተገደሉት ሰባት የግብረሰናይ ሰዎች ጉዳይም በአብዛኛው መሰለ የእርዳታ ሰዎች ላይ የራሱን ተጽዕኖ መፍጠሩም አልቀረም ነው የተባለው እናም እስራኤል በዚህ ደረጃ በጋዛ አካባቢ ሰብአዊ ስራዎችን ለሚከውኑ ገለልተኞች የምታደርገውን ከለላ አጠናክራ መቀጠል ይኖርባታል ሀገሪቱ ከዚህ ጋር ተያይዞ ለሚነሱባት ወቀሳዎች ፊት ለፊት ቀርባ ምላሽ ስሰጥ የቆየሽ ቢሆንም ከሰኞ ለቱ ጥቃት ማግስት ግን ነገሮች የጥፋቷ ልክ እንድትረዳ አድርገዋታል ማለት ይቻላል ለሰራተኞች ውልፈትም እራሷን ተጠያቂ በማድረግ ይቅርታ ጠይቃለች ጠቅላይ ሚኒስትሩ ቤንያሚን ነታንያሁ ትናንት ከአሜሪካው ፕሬዚዳንት ጆ ባይደን ጋር በነበራቸው ቆይታም ልዩ ትኩረት ሰጥተው ከመከሩበት ጉዳይ አንዱ ይኸው የሰብዊ ስራ እንደነበር ነው እየተነገረ የሚገኘው ሁለቱ መሪዎች ለ30 ደቂቃ በቆየው ልክ ንግግራቸው ቀጣይ ሀገራቱ ሊኖሯቸው ስለሚችለው ግንኙነትም አንስተውበታል በተለይ ደግሞ አሜሪካ የረዥም ጊዜ አጋሯ የሆነችውን እስራኤል ከጦርነቱ ጋር ተያይዞ የራሷን ስልት መቀየስ የማትችል ከሆነ ልትርቃት እንደምትችል ባይደን በግልጽ ለጠቅላይ ሚኒስትሩ ነግረዋቸዋል የተባለው ከጦርነቱ ጅማሪ አንስቶ አሜሪካ ለእስራኤል የመሳሪያ እና ሌሎች ድጋፎችን ስታደርግ መቆየቷ የሚታወቅ ነው ዳሩ ግን ነገሮች በዚህ የሚቀጥሉ ባልመሰሉበት ሁኔታ ሀገራቱ ተቃቅረው የራሳቸውን አካሄድ በተቃርኖ ሲገልጹም ተስተውለዋል የአሜሪካ ውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን እስራኤል እየሄደችበት ያለውን መንገድ በጥቂቱም ቢሆን ለማሻሻል ካልሞከረች ሀገራቸው የፖሊሲ ለውጦችን ሳይቀር ለማድረግ እንደምትገደድ አስታውቀዋል ይህ ደግሞ ከመሳሪያ ድጋፍ እስከ ተባባሪ አጋርነት ድረስ የዘለቀውን ግንኙነት ሌላ መልክ ሊሰጠው እንደሚችል የሚገመተው ሀገራቱ እስካሁን ባለው ቀረቤታቸው አሜሪካ በእስራኤል በኩል ተደራድር አታውቅም በተለይም ለሚፈጠሩባት ማናቸውም ጥቃቶች ጦር ሰብቃ አለው እስከ ማለት ደርሳ ታውቃለች የአሁኑ የባይደን ቀጠን ያለው ማስጠንቀቂያ ግን ያንን መልክ በጥቂቱም ቢሆን የገለጸው ነው ኔታንያሁ አሁን እየሄዱበት ያለው መንገድና ጦራቸው በጋዛ እያደረገ ያለው ዘመቻ ከንጹሃንና ድጋፍ ሰጪ ሰዎች ነፃ መሆን ይኖርበታል ከ1.5 ሚሊዮን በላይ ሰዎችን ባፈናቀለው ጦርነት እስካሁን የሰብአዊ ድጋፍ በሚፈለገው ልክ እንዳይቀጥል ተደርጓል ይህም እስራኤል ከሌላዎችን ለድጋፍ አድራጊዎቹ አካላት አለመስጠቷ ክፍተት ተደርጎ ሲቆጠር ንጹሃንን በዚህ ደረጃ ኢላማላ ለማድረግ የምታደርገው ጥረትም ቢሆን ብዙዎች ጣታቸውን በሀገሪቱ ላይ እንዲቀስሩባት እድል ሰጥቷቸዋል የነጩ ቤት ብሔራዊ ደህንነት ግንኙነት አማካሪው ጆንከርቤ ከመሪዎቹ የስልክ ልውውጥ በኋላ ለጋዜጠኞች በሰጡት ማብራሪያ ሀገራቸው በእርግጥ የትኞቹ ጉዳዮች ላይ የፖሊሲ ለውጦች እንደምታደርግ ባይገልጹም ክትትሎች ግን እንደሚኖሩ ነው የገለጹት ፕሬዚዳንት ባይደን ለጠቅላይ ሚኒስትሩ ተጨባጭ ለውጥ ማምጣት አለቦት አሊያም ደግሞ የሚል ቃል ተናግረዋል አሊያም ደግሞ ለምን ማለት ፈለጉ እስራኤል አካሄዷን የማታስተካክል ከሆነ አሜሪካ የምታደርገውን ድጋፍ ታቋርጣለች ለማለት ነው ፕሬዚዳንቱ በንግግራቸው ግልጽ ያደረጉት ነገር ፖሊሲያችን ለጋዛ ልዩ ትኩረት ይሰጣል የምንመራውም በሱ ነው ያችን ግን እስራኤል ለውጦችን ታደርጋለች የሚለው ነው ጋዛ ለፍልስጤም ሰዎች የተሻለች ለማድረግ ነገሮች ምለውጥ ይኖርባቸዋል ለሱ ምን ያህል ጊዜ ነው የምትሰጧቸው ተጨባጭ ለውጦችን ማየት እንፈልጋለን ተስፋ የምናደርገውም እሱን ነው በቀጣይ ጊዜያት ይህ ይሆናል ብለን እንጠብቃለን ብዙዎች እያሉት እንደሚገኙት ዋሽንግተን አጤነዋለው ያለችው ጉዳይ በእርግጥም ግንኙነቷን ማቋረጥ ሳይሆን ለእስራኤል የምሰጠውን ከለላና ድጋፍ ሊሆን ይችላል ያ ማለት ደግሞ ከጦር መሳሪያ እስከ ልዩ ልዩ የገንዘብ ድጋፍ ድረስ ይለጠጣል ጋዜጠኞች ግን ጠይቀዋል አሜሪካ አሁን በድንገት ተነስታ ለምን የፖሊሲ ለውጥ አድርጋለሁ በማለት እስራኤልን ማስጠንቀቅ ፈለገች አማካሪው ጆን ከርቤም ሲመልሱ የእስራኤል አካሄድ በተለይም ከሰብዊ ድጋፍ አንጻር የተለሳለሰ ነው ይህ ደግሞ መቅረት አለበት ስለሆነም ለውጦች መምጣት ስላለባቸው ነው ነበር ያሉት ያም ቢሆን ግን ሀገሪቱ አሁንም ያልጨረሰችው ጉዳይ ከዚቹ አጋሯ ጋር እንዳላት ግልጽ ነው የአሁኑ የፖሊሲ ለውጥ ማስፈራሪያም ቢሆን በእርግጥም መሬት ወርዶ ሊተገበር የሚችል ላይሆን ይችላል አሜሪካ በጋዛ ጉዳይ አሁንም ራስን ለመከላከል የተገባበት የሚለውን ነው እያ አንጸባረቀች የምትገኘው ይህ ደግሞ ለእስራኤል ከለላይ መስጠት ያክል የሚቆጠር ነው ለዛ ነው የእስራኤል መንግስት ቃል አቀባዩ ሰው ራቄላ ካራምሰን ከመሪዎቹ ንግግር ቀድመው ሀገራቸው በጋዛ አካሄዶቿ ላይ ለውጦችን እንደምታደርግና ስህተቶች ዳግም እንደማይፈጸሙ ሲናገሩ የተደመጡት ያም ቢሆን ግን አሁንም በጋዛ ያለው የነፍሳድን ተግባር ከድጦ ወደ ማጡ እንደሆነ ነው ለውጦች መታየት ካለባቸውም እዚህ ላይ ነው ብዙዎች ይጠይቃሉ ሀገራቱ ግን ዞሮ ዞሮ ያው የሚለውን ገላጭ ናቸው ላይቋሰሉ ሲጋጋጡ ማየት የሁልጊዜ ተግባራቸውም ነው